ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቱና ፓስታ ነው። ቶማቶ ያለው በጣም አሪፍ ትወዱታላችሁ። ምን እንዳለኝ እገልጻለሁ። እዚህ ጋር የቆርቆሮ ቲማቲም አለኝ አንድ ነው የተጠቀምኩት። እዚህ ሽንኩርት አለኝ። እዚህ ጋር ደግሞ ነጭ ሽንኩርት፣ እዚህ ጋር ጨው አለኝ። እዚህ ጋር ቺሊ ፓውደር ወይም የበርበሬ ዱቄት አለኝ ማለት ነው። እዚህ ጋር ታይም አለኝ። ጦስኝና ታይም ይለያል። ታይም ነው የተጠቀምኩት እኔ። እዚህ ጋር ደግሞ ፍሬሽ ቃሪያ አለኝ። እዚህ ጋር ቱና ስትጠቀሙ ይቅርታ ኳሊቲና ጥሩ ቱና ተጠቀሙ ባካችሁ። እንደነገርኳችሁ ፓስታ ቶማቶ ስለምንሰራ ይሄ ያስፈልገናል። እንደዚህ ቀቅለን ማስቀመጥ አለብን። የፈለጋችሁትን ፓስታ የፈለጋችሁትን መኮረኒ መጠቀም ትችላላችሁ። ወደ ስራው እንሄዳለን። እሺ ደስ ወይም መጥበሻ ጥዳላችሁ። ከዛ ዘይት ጨምራላችሁ። ከዛ ምን ታደርጉት? ሽንኩርታችሁን ጠብሳላችሁ ማለት ነው። ሽንኩርታችን እንደዚህ ጠብስና ከዛ ምን እንጨምራለን? ነጭ ሽንኩርትና ቃሪያ እንጨምራለን። ለ3 ደቂቃ እንጠብሳለን ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርታችን ቃሪያችን ተጠብሷል። ከፈለጋችሁ ነጭ ሽንኩርቱን በጣም ማድቀቅ ትችላላችሁ። ከዛ ምን እንጨምራለን? ቱና እንጨምራለን። እንደነገርኳችሁ ቱና ስትጠቀሙ ኳሊቲ ቱና ተጠቀሙ። እዚህ ጋር ታይምና በርበሬውን እንጨምራለን። ከዛ ጨው እንጨምራለን። ምንም 4 ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። እንደነገርኳችሁ ቱና ስትጠቀሙ ጥሩ ቱና ተጠቀሙ ባካችሁ። 4 ደቂቃ እንጠብሳለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ ምን እንጨምራለን? ቲማቲም የካን የተጠቀምኩት የቆርቆሮ እሱን እንጨምራለን። ለ5 ደቂቃ እናበስላለን። ቀጣዩን አብረን እናያለን ማለት ነው። በደንብ አድርጋችሁ ጥብስ አድርጋችሁ አብስሉ። ቱና ስትጠቀሙ አሁንም እነግራችኋለሁ ጥሩ ቱና ተጠቀሙ። ከዛ አሪፍና ምርጥ ይመጣላችኋል። ከ5 ደቂቃ በኋላ ቀጣዩን አብረን እያየን እናያለን ማለት ነው። እሺ ይኸውላችሁ ቱናው እንዲተጠብሱ ምርጥ ሆኖ ምን እንጨምራለን? ፓስታችንን እንጨምራለን። ፓስታ ስንጨምር የምንጠቀመው ሌላ ማረጊያ ነው። ከዛ ምን እናደርጋለን? ለ2 ደቂቃ ፓስታችንን እንጨምርና እንጠብሳለን ማለት ነው። ከዛ ምን እናደርጋለን? ፓስታችንን እንዲያደርግን ለ2 ደቂቃ በደንብ አድርገን እንጠብሳለን። ከዛ ምርጥና አሪፍ ይመጣልናል ማለት ነው። ከ2 ደቂቃ በኋላ እናያለን። በደንብ ጥበሱ፣ በደንብ አዳርሱ። በቃ ያያችሁት እንዴት እንደሚያምር ዋው! በጣም ደስ የሚል ነው። ሽታው ደስ ይላል። በቃ እንዲያደርግን እንጠብሳለን። እሺ ይኸውላችሁ እንዴት እንደሚያምር አያችሁት? በጣም ቀላል ሲምፕል እና በጣም አሪፍ ነው። ትወዱታላችሁ። ቺሊ ያለው ያቃጥላል። ማቃጠል ማትፈልጉት ለውጭ እሱን መተው ትችላላችሁ። በጣም ምርጥና አሪፍ ነው። ብዙዎቻችሁ የምትጠይቁኝ ነው በነገራችን ላይ የምሰራላችሁ። በጣም አሪፍ ምርጥ ነበር የዛሬ ቱና ፓስታ በቶማቶ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ጠይቁኝ እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ቻው።